እግዚአብሔር አምላካችንን እናመሰግናለን በጌታ በኢየሱስ ክርስቶስም ሰላም ላችኋለሁ ተሀድሶ በሚል ርዕስ ከመጽሐፈ ነህምያ ከእግዚአብሔር ቃል እንማራለን ተሀድሶ ማለት ሁኔታዎች እግዚአብሔር ወዳሰበው ወይም ወዳሰመረው መስመር ሲመጡ ማለት ነው ለማደስ አንድ ነገር ቀድሞ የተበላሸ መሆን አለበት ያልተበላሸ ነገር የሚያምር ነገር ጥሩ ገጽታ የያዘ ነገር አይታደስም ስለዚህ የሚታደሰው ያረጀ ነገር የተበላሸ ነገር የመጀመሪያ ውበቱን ያጣ ነገር ታድሶ ያስፈልገዋል ማለት ነው የዛሬቱ ቤተ ክርስቲያን በአዋርያት ዘመን ከነበረችው ቤተ ክርስቲያን ጋር ስናነጻጽራት የተለየች እንደሆነ እናስተውላለን ይህም ከቅድስና ከፍቅርና እግዚአብሔርን ከመፍራት አንጻር ልናየው እንችላለን እንደ ቤተ ክርስቲያን የት ነው ያለ ነው እንደ ክርስቲያን ታድሶ አያስፈልገንም ቤተ ክርስቲያን ያለ ነቀፋ ያለ መጨማደድ ቅድስትና ንጽት መሆኗ የእግዚአብሔር ፈቃድ ነው ታድሶ እንዲመጣ ከተፈለገ ግን ሊሟሉ የሚገባቸው ቅድመ ሁኔታዎች አሉ እነዚህም አንደኛ የነገሮች ወይም የሁኔታዎች መበላሸት ወይም የቀድሞ ሁኔታቸውን ውበታቸውን ማጣት ምክንያቱም አስቀድሞ እንዳልኩት ያላረጀ ያልተበላሸ ነገር መታደስ ስለማያስፈልገው ሁለተኛ በሁኔታዎቹ መበላሸት የሚቆጭና የሚያዝን ሰው መኖር ማለትም ሸክም ያለው ሰው መኖር ሶስተኛ የተበላሸው ሁኔታ እንዲቀየር እርምጃ የሚወስድ ሰው መኖር ወይም ዋጋ የሚከፍል ሰው መገኘቱ አስፈላጊ መጽሐፍ ቅዱስ ውስጥ መጽሐፈ ነሚያ ላይ ስንመለከት ነሚያ ታድሶ ለማምጣት ሲንቀሳቀስ እናየዋለን በመጽሐፈ ነሚያ ውስጥ እነዚህ ሶስት ቅድመ ሁኔታዎች ተሟልተው እንዳሉ እናስተውላለን በመጀመሪያ የኢየሩሳሌም የቀድሞ ሁኔታ ተበላጅቶ ነበር ቅጥሮቿ ፈርሰው በሮቿ ተቃጥለው ከምርኮ የተረፉት ሰዎች የዳኑት ሰዎች ደግሞ በታላቅ ጉስቁልና ውስጦ ነው እናያቸዋለን ይህንን መጽሐፈ ነሚያ ምራፍ አንድ ከቁጥር አንድ ጀምሮ ስናነበው እናገኛለን በአኛው ዓመት በካሴል ወር እንዲሆነ እኔ በሱሳ ግንብ ሳለው ከወንድሞቼ አንዱ አናኒ ከእርሱም ጋር ሌሎች ሰዎች ከይሁዳ መጡ እኔም የዳኑትን ከምርኮ የተረፉትን የአይሁድን ነገር የኢየሩሳሌምን ነገር ጠየቅኳቸው እነርሱም በዚያ ስፍራ ያሉት ከምርኮ የተረፉት ቅሬታዎች በታላቅ መከራና ስድብ አሉ የኢየሩሳሌምም ቅጥር ፈርሷል በሮቿም በሳት ተቃጥለዋል ይህ የመጀመሪያው ሁኔታ ነው የተበላሸ ነገር የተቃጠለ ነገር የፈረሰ ነገር በታላቅ ጉስቁልና ያለ ነገር እንዳለ ሪፖርት ይደርሰዋል ነሚያ በአጠቃላይ የህዝቡ ውጫዊና መንፈሳዊ ሁኔታ የተበላሸ ነበር ሁለተኛ ሁኔታውን ሲያ የተቆጨ ያዘንና ትልቅ ሸክም የወደቀበት ሰው ነበር ያም ሰው ነሚያ ነው እንዲህ ስል ይገልጸዋል ይህንንም ቃል በሰማው ጊዜ ተቀምጭ ያለቀስኩ አያሌ ቀንም አዝን ነበር በሰማይም አምላክ ፊት እጾምና ጸልይ ነበር ይህንን መጽሐፈ ነሚያ ከምዕራፍ አንድ ከቁጥር አምስት ከ አንድ ብታነቡት በስፋት ታዩታላችሁ ይህ ሰው ሁኔታውን ሲያይ ተቆጨ ሸክም ያዘው ሸክም ከበደው አለቀሰ ጾመ ጸልየ በቀንና በሌሊት ማለት ነው ለአያሌ ወራትም እንዳደረገው አያሌ ማለትም አያሌ ቀንም ቀርታ አያሌ ቀንም አዝን ነበር ብሎ ለአያሌ ቀንም እንዳደረገው ይናገራል ከዚያም ሶስተኛውን ስንመለከት ሁኔታ ይህ የተበላሸ ሁኔታ ለማስተካከል እርምጃ የወሰደን ሰው እናገኛለን ያም ሰው ነው የመጀመሪያው እርምጃ በጌታ ፊት መጾምና መጸለይ ነበር ከዚያም እግዚአብሔር ሁኔታዎችን ሲያመቻችለት ከጾመና ከጸለየ በኋላ ለንጉሱ ጥያቄ ያቀረበ ከዚያም የምቾት ቀጠናውን በመተው ከሱሳ ግን ወደ ኢየሩሳሌም የሚወስደውን ረጅም ጉዞ ተያያዘው ማለት ነው ስለዚህ ዋጋን ለመክፈል የቆረጠ የተዘጋጀ ሰው እናያለን ዋጋ ሳይከፈል ታድሶ አይመጣም። የታድሶ ሰዎች ቁርጠኛ ናቸው ሌላ የምናስተውለው ታድሶ ለማምጣት አንድ ሰው ትልቅ ሚና ሊጫወት እንደሚችል ነው ይህ ሰው የነቃ የተነቃቃና የሚያነቃቃ ሲሆን ሁኔታዎች መለወጥ ይጀምራሉ። ነህሚያ የተበላሸ ሁኔታ እንዳለ ሲያይ ይህ ልክ አይደለም ብሎ ነቃ በመቀጠልም በጾምና በጸሎት ተነቃቃ በመጨረሻም ወደ ኢየሩሳሌም በመሄድ ህዝቡን ለስራው ለታድሶ አነቃቃ ምን ብሎ ነው ያነቃቃው እንዲህ አላቸው እኛ ያለንበትን ጉስቁልና ኢየሩሳሌም እንደፈረሰች በሮቿን በእሳት እንደተቃጠሉ ታያላችሁ አሁንም ከእንግዲህ ወዲህ መሳለቂያ እንዳንሆን ኑና የኢየሩሳሌምን ቅጥር እንስራ ይላል መጽሐፈ ነሚያ ራፍ 2 ቁጥር 17 ላይ ይህንንም ሲሰሙ ህዝቡ ተነቃቁ ምናሉ እንነሳና እንስራሉ ይህንን ጻፈ ነሚያ ምራፍ ሁለት ቁጥር 18 ላይ እናያለ ስለዚህ እነዚህ ሶስት ቃላቶች በጣም ጠቃሚ ናቸው የነቃ የተነቃቃ የሚያነቃቃ ታድሶ እንዲመጣ መንቃት መጀመሪያ ነው ያለንበት ሁኔታ ማየት ማስተዋል የተበላሸው ከዛ በጾም በጸሎት በእግዚአብሔር ፊት መነቃቃት ከዛ ሌሎችን ደግሞ እኛ በተነቃቃንበት ማነቃቃት ኢንስፓር ማድረግ ማነቃቃት ታዲያ ነህምያ ይህንን የታድሶ ስራ ሲሰራ ነገሮች አልጋ በአልጋ ነበር የሆኑለት እንዴ ብለን መጠየቅ እንችላለን መጽሐፉን ስናነብ አይደለም ተአድሶ ለማድረግ ሲነሳ ተግዳሮቶች ገጥመውታ ተግዳሮቶች ገጥመውታ እነዚህን ስድስት ተግዳሮቶች እናያቸዋለን ስድስት ተግዳሮቶቹን ደግሞ እንዴት እንዳለፋቸው ምን አይነት ምላሽ እንደሰጠም እንመለከታለን ያንን ካየን በኋላ ተግዳሮቶቹን አልፎ የታድሶን ስራ ከሰራ በኋላ የተገኙ ሰባት ውጤቶችንም እናይና በመጨረሻ ደግሞ ከእኛ ህይወት ጋር አዛምደ ነው እንጨርሳለን ማለት ነው የእግዚአብሔር ስም የተባረከ ስለዚህ የመጀመሪያው እንግዲህ ተግዳሮት ምንድን ነው የገጠመው የመጀመሪያው ተግዳሮት ለዚህ ስራ ሲነሳ የኢየሩሳሌም ቅጥሯ ፈርሷል በሮቿ በሳት ተቃጥለዋል ይህንን የማደስ ስራ ለመስራት ሲነሳ ጦቢያ ሰንበላጥ ጌሳ የተባልና ሌሎች አረባውያንም ሌሎች ጠላቶቻቸው ይህንን ስራ ለማስተጓጎል እንደተነሱባቸው መጽሐፍ ቅዱስ ይነግርናል። የመጀመሪያው ተግዳሮት የገጠመው ምንድን ነው ጠላቶቻቸው የንቀት ሳቅ ሳቁባቸው ይህንን ነሚያ ምራፍ 2 ቁጥር 19 ላይ እናገኛለን እንዲህም ሲል ይገልጸዋል በንቀት ሳቁብን ይላል እንግዲህ በንቀት መሳቁ ዓላማው ምንድን ነው ተስፋ ለማስቆረጥም የንቀት ሳቅ መቼም ሁላችንም እናውቃለን ዓላማው ሰዎችን ለማሸማቀቅ ዲስከሬጅ ለማድረግ የሚደረግ ነገር ነው ተስፋ ለማስቆረጥ ምንድን ነው የሰጠው ምላሽ ለዚህ ለዚህ የሰጠው ምላሽ የእምነት ቃል መናገር ነበር እንዲህ አለ የሰማይ አምላክ ያከናውንልናል እኛም ባሪያዎቹ ተነስተን እንሰራለን ብሎ ተናገረ ይህንን የምናገኘው ጻፈነሚያ ምራፍ ሁለት ቁጥር የእምነት ቃል ተናገረ ማለት ነው የሰማይ አምላክ ያከናውንልናል እኛም ባሪያዎቹ ተነስተን እንሰራለን ለታድሶ ስንነሳ እኛም በግልዮታችን ሰይጣን ተስፋ ሊያስቆርጠን ይሞክራል እኛም ታዲያ እንደ ነሚያ ምን ማድረግ አለብን የእምነት ቃል በመናገር ወደሚቀጥለው ስራ መሸጋገር አለብን ማለት ነው በነሚያ የታድሶ ስራ ላይ ስንመለከት እነዚህ ጠላቶቻቸው ነጦቢያ ሰንበላጥ ይህ ነገር እንዳልተሳካ የንቀት ሳቃቸውን ቢስቁም ስራው እንደቀጠለ ሲያዩ በቁጣና በብስጭት በመነሳት በአይሁድ ላይ ማላገጥና መቀለድን ተያያዙ የመጀመሪያው አያችሁ የንቀት ሳቅ ነበር የሳቁባቸው ጠላቶቻቸው አሁን ደግሞ ማላገጥና መቀለድ በንግግር ይገልጹት ጀመረ ምን አሉ ይህንን የምናገኘው መጽሐፈ ነሚያ ምራፍ አራት ቁጥር 3 ላይ ነው በድንጋይ በሚሰሩት ቅጥራቸው ላይ ቀበሮ ቢመጣበት ያፈርሰዋል የሚል ፌዛ ፌዙ አሁንም አላማቸው ምንድ ነው ለነሚያን ተስፋ ማስቆረጥና ልባቸውን በማድከም ከታድሶ ስራ መክታት ነበር አያችሁ ታድሶ ሁልጊዜ ተግዳሮቶች አሉት ዝም ብሎ አልጋ በአልጋ አይደለም እልል ብለው አልተቀበሉትም ነህምያን እንደ ሷ መጽሐፍ ቅዱስ ተግዳሮቶቹ ደረጃ በደረጃ እየጨመሩ የመጀመሪያው የንቀሳቅ ብቻ ነበር አሁን ግን ቁጣም ብስጭትም ተላብሰው ማላገጥና በቃላት በመናገር መቀለድን ተያያዙት ቀልዱ በጣም ይገርም በድንጋይ በሚሰሩት ቅጥራቸው ላይ ቀበሮ ቢመጣበት ያፈርሰዋል ምን ለማለት ነው ምንም ዋጋ የለውም በቃ ማይረባ ነው ጠንካራም አይደለም እንደሆነ የሚደክሙት አይነት ነው ነገሩ ሆኖም ግን ነሚያ ለዚህ የሰጠው ምላሽ ምንድነው ጸለየ በእግዚአብሔር ፊት ስለተናገሩት ነገር አዝኗዋል ግን ጸለየ ስራውን ማቀላጠፍ ነበር የቀጠለው ይህንን የምታገኙት መጽሐፈነሚያ ምራፍ አራት ከቁጥር አምስት እስከ ስድስት ያለውን ስናይ እናገኘዋል ከዚህም የተነሳ ምንድን የሆነው ስራቸውን በመቀጠላቸው የቅጥሩ ስራ በዚህ ሰዓት ማለት ነው ምራፍ አራት ቁጥር ስድስት ላይ እስከ ኩሌታው ተጋጠመ ማለት ነው ተጋጠመ ማለት እኩል ደረሰ ግማሹን ይሰሩት ማለት ነው የቅጥሩን ማለት ነው የአጥሩን ግማሽ ደረሰ በዚያን ጊዜ ይገርማቸኋል የነበረው አለም ከተማቸውን ያጥሩታል እና ያ ደግሞ ትልቅ የሴፍቲያቸው የሰኪሪቲያቸው ቁልፍ ነገር ነው በሮቹም አሏቸው እና አሁን ባለንበት ሁኔታ ያን ለማየት በጣም ምንዴት አይነት ቢሆን ነው ከተማው አጥር የሚኖረው እንላለን እዚ አሁን ባለንበት ሁኔታ በሀገራችን ግቢዎች ሊታጠሩ ይችላሉ በጣም አስፈላጊ ነው ታውቃላችሁ ግቢ ሳይኖረው ቤት አይለቀቅም የተለያየ ውሾች ሊገቡ ይችላሉ የተለያየ አደጋ የሚያረጉ ሌቦች ሊገቡ ይችላሉ ስለዚህ አጥር በር እኛ ከቤት አቅጣጫ ነው የምናውቀው በዚያን ጊዜ ግን ከተማ ራሷ ትልቅ ቅጥር ነበራት ጠንካራ የሆነ ትትና መዝጊያዎች ደግሞ በሮች ነበሯቸው ትላልቅ ማለት ነው መሆን የሚችለው እና ያንን ዝም ብለን በራሳችን ኢማጂኔሽን ምናብ ማሰብ እንችላለን ማለት ነው ይሄ እንግዲህ ግማሹ ድረስ እንዳደረሱት እንዴት ለስራው እንደጨከኑ ያሳያል የጠላት ፌዝና አድካሚ ንግግ ተግዳሮቶችን በጸሎት ለጌታ በመንገር ካለፉ በኋላ ከዛ በኋላ ስራውን እኩል የታደስ እንደደረሰ እናያለን እና እግዚአብሔር ስም የተባረከ ው ይህንን ባለብላችሁ ጥሩ ነው መጽሐፈ ነሚያ ምራፍ አራት ቁጥር ሶስት ላይ አመናዊም ጦቢያ በአጠገቡ ቆሞ ይላል ከቁጥር ሁለት ጀምሮ ላአንብበው በቁጥር አራት ነሚያ ምራፍ አራት ከቁጥር አንድ ጀምሮ ሰንበላጥም ቅጥሩን እንደሰራን በሰማ ጊዜ እጅግ ተቆጣ ተበሳጨም በአይሁድም አላገጠ በወንድሞቹና በሰማሪያ ሰራዊትም ፊት ይህንን እንግዲህ የሚሏቸው በሰራዊት ፊት ነው ለማሸማቀቅ እነዚህ ደካሞች አይሁድ ተመልከቱ የሚጠቀመውን ቃል ደካሞች አይሁድ የሚሰሩት ምንድር ነው ይተውላቸዋልን ይሰዋሉን በአንድ ቀንስ ይጨርሳሉን የተቃጠለውንስ ድንጋይ ከፍርስራሹ መልሰው ያድኑታልን የችግሩን ክብደት ያሳያቸዋል ብሎ ተናገረ አሞናዊም ጦቢያ በአጠገቡ ቆመው በድንጋይ በሚሰሩት ቅጥራቸው ላይ ቀበሮ ቢመጣበት ያፈርሰዋላል አሁን እንግዲህ ለዚህ የሰጠው ምላሽ ምንድነው ነሚያ ጸሎት ነው አምላካችን ሆይ ተንቀናልና ስማ ስድባቸውን በራሳቸው ላይ መልስባቸው በምርኩ ሀገር ለብዝበዛ አሳልፈ ስጣቸው በደላቸውን አትክደን አጢአታቸውም ከፊት አይደምሰስ በሰራተኞች ፊት አስቆጥተዋልና ብሎ ቅጥሩንም ሰራን ይላል ስራው ቀጠለ ተይታድሶ ስራ ቅጥሩንም ሰራን ቅጥሩም ሁሉ እስከ ኩሌታው ድረስ ተጋጠመ የህዝቡም ልብ ለስራው ጨከን እግዚአብሔር ይመስገን አይገርምም ጠላት ተስፋ ለማስቆረት በጨከነው መጠን የህዝቡ ልብ ለስራው ጨከነ ይላል ይህ በጣም የሚገርም የእግዚአብሔር እርዳታ ነው ተግዳሮቱ ልባቸውን ከማድከም ይልቅ ልባቸውን አጨከነው ነው የሚለው የህዝቡም ልብ ለስራው ጨከነ ይለናል ስለዚህ ለዚህኛው ተግዳሮት የሰጡት ምንድን ነው በመጸለይ ስራውን አቀላጥፎ መቀጠል ነበር ይህ እንዳልተሳካ ባዩ ጊዜ ጠላቶቻቸው ሶስተኛ ሌላ ተግዳሮት ይዘው መጡ ምንድነው እስራኤልን ለመውጋትና ለማሸበር ተማማሉ ማለት ነው ያንን የምናየው ጻፈ ምራፍ አራት ቁጥር ስምንት ላይ ነው ላንብበላችሁ ምራፍ አራት ከቁጥር ሰባት ጀምሮ ላንብ ሰንበላጥና ጦቢያም አረባውያንም አሞናውያንም ተመልከቱ ጠላቶቻቸው ብዛታቸው አሾዶዳውያንም የኢየሩሳሌም ቅጥር እየታደሰ እንደሄደ የፈረሰውም ሊጠገን እንደተጀመረ በሰሙ ጊዜ እጅግ ተቆጡ ይላል ቁጣቸው ምን አይነት ነው እጅግ ነው ጠላትም የጨከነ ነው የህዝቡም ልብ የጨከነ ነው መተውም ኢየሩሳሌምን የወጉና ያሸብሩ ዘንድ ሁሉም በአንድነት ተማማሉ ይላል ተመልከቱ በመሐላ ደረጃ ይሄ ነገር አይቀጥልም ስራው ይቆማታል ብለው ተማማሉ ይላል ምንድነው የሰጡት ምላሽ ነነሚያ ነነሚያ የሰጡት ምላሽ ምንድን ነው ከዛው ስናነበው ቁጥር ዘጠኝ ላይ ጻፈ ነሚያ ምራፍ 4 ቁጥር ዘጠኝ ወደ አምላካችንም ጸለይን ከእነርሱም የተነሳ በአንጻራቸው ተጠባባቂዎች በሌሊትና በቀን አደረግን አያችሁ ነሚያም ጸሎት አካሄዱ ግን ያ ብቻ አይደለም ህዝቡንም አስታጠቁት ወደ ታች ወርዳችሁ ስታነቡ ቁጥር 13 ላይ ከቅጥሩም በስተኋላ በኩል ባለው በታችኛው ስፍራ ሰይፋቸውን ጦራቸውንም ቀስታቸውንም አስዤ ህዝቡን በየወገናቸው አቆምኳቸው ይላል አሁን ህዝቡን በማስታጠቅ አቆማቸው በየወገናቸው በየፋሚሊው ማለት ነው በቃ በደም አድርጎ ከዛም ምን ብሎ ያበረታታቸዋል አይቼም ተነሳው ቁጥር 14 ላይ ምራፍ 4 ማለት ነው ታላላቆቹንና ሹማምንቱንም የቀረቱንም ህዝብ አሁን ደግሞ ያበረታታቸዋል አትፍሯቸው ታላቁንና የተፈራውን ጌታ አስቡ እነዚህ ሰዎች ከላይ ብዙ ናቸው ተማምለዋል ስለዚህ ምንድን ነው የሚለው እንዳትፈሩ እግዚአብሔርን አስቡ ነው የሚላቸው ከእነሱ ይልቅ የተፈራውን ጌታ ታላቁን አስቡ ስለ ወንድሞቻችሁም ስለ ወንዶችና ስለ ሴቶች ልጆቻችሁም ስለ ሚስቶቻችሁም ስለ ቤቶቻችሁም ተዋጉ አልኳቸው ይላል በቃ አሁን ጨክነው ከመጡ መዋጋት አለብን አላቸው እግዚአብሔር ይመስገን ለውጊያ ህዝቡን አስታጥቆ ከዛ ደግሞ ልባቸውን በእግዚአብሔር ላይ እንዲያደርጉ አይናቸውን በማበረታታት ስራውን እንደቀጠለ እናያለን የጌታ ስም የተባረከ የታድሶ ስራው እየቀጠለ ሄደ ማለት ነው ከዛ ሌላ አራተኛ የገጠመው ተግዳሮት ምንድን ነው ነህምያ ይህንን ስራ ሲያከናውን በራሱ በእስራኤላውያን መካከል ያለው የኢኮኖሚ ችግር ያ እንደውም ነህምያን በጣም የፈተነው ከውጭ ፈተና ይልቅ የውስጥ ፈተና ነበር ያንን ምራፍ አምስት ጻፈ ነሚያ ከቁጥር አንድ እስከ 1ስራ 3ስት እናነባለን ለአንብብላችሁ በጣም በጣም ፈተነው እጅግም ተቆጣ ይላል ይገርማቸኋል በየኛው ነገር ፈታኝም ነው ምክንያቱም ህዝቡ ነው በራሱ መካከል ያለ ችግር ነው ብዙ ጊዜ ቤተክርስቲያን ታሪክ ሪቫይቫልን ወይም ታድሶን ሊያስቆሙ ከሚችሉ ነገሮች ከውጭ የጠላት ወይም የሌሎች ውጊያ ይልቅ ወይም ሰልፍ ይልቅ በውስጥ በቤተክርስቲያን መካከል በቅዱሳን መካከል የሚነሳ አለመግባባት መገፋፋት የበለጠ ታድሶን የማቆም አቅም አለው ነው የሚባል እና እዚህም ጋር ስንመለከት ምራፍ አምስት ላይ ከቁጥር አንድ ጀምሮ እስከ 13 ላንበብላችሁ ትታገሱኝ ያላችሁ በጣም ጠቃሚ ክፍል ስለሆነ ነው እንዲህ ይላል እግዚአብሔር ቃል ይህ እንግዲህ አራተኛው ተግዳሮታቸው ነው በራሱ በህዝቡ ውስጥ የተነሳው የኢኮኖሚ ችግር በወንድሞቻቸውም በአይሁድ ላይ ቁጥር አንድ ጀምሮ ማነበው ምራፍ አምስት ትልቅ የህዝቡና የሚስቶቻቸው ጩኸት ሆነ ይላል ትልቅ ጩኸት ሆነ እርስ በርሳቸው ማለት ነው አያሌዎቹም ወንዶችና ሴቶች ልጆቻችን ብዙዎች ናቸው በልተንም በህይወት እንድንኖር እህልን እንሸምት ይሉ ነበር አያሌዎችም ከራብ የተነሳ እህልን እንሸምት እርሻችንና ወይናችንን ቤታችንንም አሲዘናል ይሉ ነበር ሌሎችም ለንጉሱ ግብር እርሻችንንና ወይናችንን አሲዘን ገንዘብ ተበድረናል አሁንም ስጋችን እንደ ወንድሞቻችን ስጋ ልጆቻችንም እንደ ልጆቻቸው ናቸው እነሆም ወንዶችና ሴቶች ልጆቻችን ባሪያዎች የሆኑ ዘንድ ሰተና ከችግሩ የተነሳ ማለት ነው አያቸው ልጆቻቸውን ለባርነት እስኪሸጡ ድረስ መድረስ ከባድ የኢኮኖሚ ችግር ውስጥ ገብተው ነበር ከሴቶችም ልጆቻችን ባሪያዎች ሆነው የሚኖሩ አሉ በዛም ሰዓት እንኳን ገንዘብ ለመበደር ብለው የኢኮኖሚ ችግራቸው ለመፍታት ባሪያ አድርገው የሰጧቸው ነበሩ ማለት ነው ታላላቆችም እርሻችንንና ወይናችንን ይዘዋልና እንግዲህ አብታሞቹ አይሁዳውያን ናቸው ማለት ነው ያንን አሲዘት ያበደሯቸው ልናድናቸው ማንችሉ ይሉ ነበር እኔም ጮታቸውንና ይህን ቃል በሰማው ጊዜ እጅግ ተቆጣ ይላል አያችሁ የነህምያን አሁን በጣም የተፈታተነው እንደሆነ ምታዩት እጅግ ተቆጣ ይላል ይህ ነገር ፈተነው በቃ ምን አረገ ግን የሰጠው ምላሽ ምንድ ነው በልቤም አሰብኩ አሰበ እንዴት መፍታት እንዳለበት ይሄ ትልቅ ፈተና ነው ምክንያቱም ህዝቡ ተርበናል እያሉ ነው ያቀረቡት ጥያቄ ችላ የሚባል አይደለም የፈጠጠ ችግር ነው ቤታቸውን የነካ ያመሰ ነው ልጆቻቸውን እስኪያ እስኪሸጡ ድረስ ገንዘብ ለመበደር ብለው አስይዘው ልጆቻቸውን እስከዛ ያደረሰ ስለሆነ አይ ምንም ችግር የለም ሊላቸው አይችል አሰብኩ ይላል አሰበ ማለት ነው ከዛ ምንድን ያደረገው አሰብኩ ታላላቆቹንና ሹማምንቱንም ሁላችሁ እያንዳንዳችሁ ወለድ ትወስዳላችሁ ብዬ ተጣላዋቸው ትልቅም ጉባኤ ሰበሰብኩባቸው እኔም ለአዛብ የተሸጡን የወንድሞቻችንን አይሁድን በፈቃዳችን ተቤዣል እናንተስ ወንድሞቻችሁን ትሸጣላችሁን እነርሱስ ለእኛ የተሸጡ ይሆናሉን አልኳቸው እነርሱም ዝም አሉ መልስም አላገኙ ምክንያቱም አይሁዳዊ አይሁዳዊውን በባርነት እንዳይገዛው በመጽሐፍ ቅዱስ ላይ በሙሴ መጽሐፍ ላይ ታዘዋል እነዚህ ሰዎች የእግዚአብሔርን ትዛዝ ነው የተላለፉት እና እንዴት ሲላቸው መልስ አላገኙ ደግሞም አልኩ የምታደርጉት ነገር መልካም አይደለም ጥላቶቻችን አዛብ እንዳይሰድቡን አምላካችንን በመፍራት ትሄዱ ዘንድ እንዳይገባችሁ ምን እኔም ደግሞ ወንድሞቼም ብላቴኖቼም ገንዘብና ህል ለእነርሱ አበድረናል እባካችሁ ይህን ወለድ እንተውላቸው አያችሁ ማበደሩ አልነበረም ችግሩ ወለዱ ነው ወለድን በወለድ ደግሞ ለአይሁዳዊ ለአይሁዳዊ እስራኤላዊ ለእስራኤላዊ በወለድ እንዳበድር በመጽሐፍ ቅዱስ ታዘዋ እና ያንን ተላልፈው ነበር እኛ ማርገናል ነው የሚለው እኛ ትተናልና እናንተም ተው ብሎ እነዚህ ያበደሩትን ሰዎች ተሻለ ኑሮ ያላቸውን ሰዎች ቻሌንጅ ያረጋቸዋል እርሻቸውና ወይናቸውን ወይናቸውና ቤታቸውን ከእነርሱም የወሰዳችሁትን ገንዘቡና ያሉን ወይን ጠጁንና ዘይቱን ከመቶ አንድ እንድጅ ዛሬ ይመልሱላቸው ዛሬውኑ እነርሱም እንመልስላቸዋለን ከእነርሱ ምንም አንሻ እንደተናገርክ እንዲሁ እናደርጋለን አሉ ይላል እና እንዴት መለሱ አሁን ነሚያ እንዴት ነው በጥበብ ነው ተግዳሮት የፈታው በጥበብ ነው በቃ በጥበብ እግዚአብሔር በሰጠው ጥበብ አስቦ ቻሌንጅ ሊደረጉ የሚገባቸውን ሰዎች ቻሌንጅ አድርጓቸው ጌታ ቆጥቶ መጽሐፍ ቅዱስ ተቆጡ ግን አጥያትን አታድርጎ ይላል በቁጣቹ ማል ጻያ አይግባ ይላል ለዲያብሎስ ፈንታ አትስጡት ይላል እና ተቆጥቷል መቆጣቱ ትክክል ነበር ለምን እነዚህ ሰዎች ያደረጉት ነገር ትክክል አልነበረም ቻሌንጅ መደረግ ነበረባቸው ከዚህም የተነሳ መለሳቸው ካህናቱንም ጠርቼ እንደዚህ ነገር ያደርጉ ዘንድ አማልኳቸው እንዲምሉ ማድረጋቸው ካህናቶቹን ጠርተው በኋላ ሀሳባቸው እንዳይቀይሩ ደግሞ ልብሴን አራገፍኩና ይህ ነገር የማያደርገውን ሰው ከቤቱና ከስራው እንዲሁ እግዚአብሔር ያራግፈው እንዲሁም የተራገፈና ባዶዩን አልኩ ጉባኤ ሙሉ አሜን አሉ እግዚአብሔርንም አመሰግኑ ህዝቡም እንደዚህ ነገር አደረጉ ይላል እና ርግማንም ተናገረ አሜን ብለው ተስማሙ ከዛ ስራው መቀጠል ነበረበት እግዚአብሔር ይመስገን ይህ ነገር የውስጥ የኢኮኖሚ ችግር የታድሶውን ስራ እንዳያጨነግፈው በዚህ መልኩ አራተኛውን ተግዳሮት ከባድ የሆነ ተግዳሮትን ሲፈታው እናያለን ሌላ እስከዛ ቀጥሎ ምንድነው አምስተኛ የገጠመው ተግዳሮት ነሚያ የታድሶውን ስራ ሲሰራ ጠላት እንግዲህ የውስጥ ተግዳሮት በገጠመው ጊዜ ጠላት ቁጭ ብሎ ነው እንግዲህ የሚያየው ከውጭ ሆነው ደስታውን አይችለውም ተሳግቶ ቢሆን ኖረው ህዝቡ በቃ አንሰባም ከዚ ወዲያ አስፈልግም ቢል ነሚያ ምንም ማድረግ የሚችለው ነገር አይኖርም ምክንያቱም ከህዝቡ ጋር ነው ታድሶን የሚሰራው አንድ ሰው ብቻውን ምንም ማድረግ አይችልም በታድሶ ስራ ውስጥ የሌሎች ተባባሪነት አስፈላጊ ነው እና ስለዚህ ያ ነገር በዛው እንደው እርስ በርሳቸው ተጣልተው ስራውን ቢያቆሙት ጠላት እሰይ ነበር የሚለው እልልታ ነበረ ግን እግዚአብሔር ረዳውና ነሚያ በጥበብ ፈታ ችግር ከፈታ በኋላ ጠላት አሁን ቀጠለ ምንድነው አምስተኛው ተግዳሮት ጠላት በሽንገላ መጣ ከዚህ በፊት በንቀት ስቃው አልተሳካም በማላገት ተናገሩ አልተሳካም ለመውጋት ተማማሉ አልተሳካም ህዝቡም ለመዋጋት ቆረጠ አሁን ታዲያ ምንድን ነው የመጡት በሽንገላ ነው የመጡት በሽንገላ መጡ ያንን የምናገኘው መጽሐፈ ምዕራፍ ስድስት እንግዲህ በማባበል መጡ እነዚህ ሰዎች የሚተኙ አደሉ የቅጥሩ ስራ እንዳይፈጸም ፈልገዋል እንዲቆም እንዲጨነግፍ ማለት ነው ስለዚህ አሁን ማባብል እንደጀመሩ መጽሐፈ ነሚያ ምዕራፍ ስድስት ከቁጥር አንድ ጀምሮ እናገኘዋል ላምብበውስ እንዲህም ሆነ ቅጥሩን እንደሰራው ከፍራሹም አንዳች እንዳልቀረበት ሰንበላጥና ጦቢያ አረባዊውም ጌሳ እነዚህ እንግዲህ በጣም ኢንፍሉንሻል ሰዎች ናቸው በዚያን ጊዜ እነዚህ ሰዎች ሰንበላ ጦቢያ ጌሳ ከጀርባቸው ሌሎች አሉ አረባውያኖች አሉ ቅድም የጠቀሱም ሰዎች አሉ ጠላቶቻቸው እነዚህ ግን በጣም ተጽዕኖ አምጪ ሰዎች ናቸው በዛ ሰዓት እየተገዳደሯቸው ያሉ ሰዎች ቀላል አደሉም ተጽዕኖ አምጪዎች ናቸው የዛ አካባቢ ምናልባት ገዢዎች ሳይሆኑ አይቀሩም የተመደቡ እና ስለዚህ እነዚህ ሰዎች ከጀርባቸው አረባውያንም አሉ ሌሎችም አሉ ቅድም የጠቀስኳቸው ህዝቦች ምንድን ነው ጋር የሚሉት ሰሙ እንደተሰራ እንዲህም ሆነ ቀጥሩን እንደሰራው ከፍራሹም አንዳች እንዳልቀረበት የውፍሉ ፍራሽ ይነሳል ብለው ነበር ከዚህ በፊት ተነሳ በሙሉ ጸዳ ሰንበላጥና ጦቢ አረባዊን ጌሳም የቀሩትን ጠላቶቻችን ሰሙ ሰሙ አያችሁ ይሰማሉ እግዲ መልክተኞች ነግረቸዋል ማለት ነው ነገር ግን እስከዚያ ጊዜ ድረስ በበሮች ውስጥ ሳንቃዎቹን አላቆምኩ ነበር ይላል እንግዲህ አሁን የበሩ ቀርተዋል ማለት ነው ሳንቃዎቹ ነገ ምንድ ነው ሰንበላጥና ጌሳ መተ በሆና ቆላ ውስጥ ባሉት መንደሮች እንገናኝ ብለው ላኩብኝ ነገር ግን ክፉ ያደርጉብኝ ዘንድ ያስቡ ነበር ይላል አሁን ላኩበት እስኪ ና አሉት እንገናኝ እኔም ትልቅ ስራ ሰራለው ወርድም ዘንድ አይቻለኝም ስራውን ትቼ ወደ እናንተ በመውረዴ ስለምን ስራው ይተገዋጎላል ብዬ መልእክተኞችን ላኩባቸው እንዲህም ቃል አራት ጊዜ ላኩብኝ ንሱች ይጨቀጭቁታል እኔም እንደ ፊተኛው ቃል መለስኩላቸው አልችልም ትልቅ ስራ ላይ ነኝ ሰንበላጥም እንደ ጊዜ ብላቴናውን አምስተኛ ጊዜ ላከብኝ ይላል በእጁም ውስጥ ይህን ጊዜ አሁን ደግሞ ደብዳቤ ነው ላከብ አንተና ይሁድ አመፅ እንድታስቡ ስለዚህም ቅጥሩን እንድትሰራ ንጉሳቸውም ትሆን ዘንድ እንድትወድድ በአዛብ ዘንድ ተሰምቷል ይህ ነገር እየተወራ ነው ንጉሥ ልትደረግ ነው ተብሎ አሁን እንግዲህ ለእርሱ እንዳሰበ በመምሰል የሽንገላ ስራ ማለት ደግሞ ንጉስ በይሁዳ አለ ብለው ስላንተ በኢየሩሳሌም ይናገሩ ዘንድ ነቢያትን አቁበሃል አሁንም ለንጉሱ ይን ቃል ያወሩለታል ወደ ንጉሥ ይደርሳል ያው ምንድነው አንገት ይቆረጣል ማለት ነው ይሄ እንግዲህ ሽብር ነው ሊያስፈራሩት እንግዲህ መተ በአንድነት እንማከር የሚል ክፍት ደብዳቤ ነበር ይላል በደብዳቤ ነው ይላኩት በቃ ኦፊሻል አረጉት ማለት ነው ይሄ ነገር በጣም ኮቀላል አይደለም እና ና ይፈታ ነው የሚሉት እንዲፈራ ማለት ነው ምን ይላል ቁጥር ስምንት ላይ ምራፍ ስድስት ማለት ነው እንግዲህ እዚህ ምራፉን ስጠቅስ ከመጽሐፍ ነሚያ እንደሆነ እንደምታስቡ ተስፋ እሱን ብቻ እየነካው ስለሆነ እስካሁን ባለው ማለት ነው እኔም ይላል ቁጥር ስምንት ላይ ምራፍ ስድስት አንተ ከልብ ፈጥረዋል አያችሁ እግዚአብሔር ምን አይነት መለየቴ ዲዘርንመንት እንደሰጠው ለነሚያ አንተ ከልብ ፈጥረዋል እንጂ እንደተናገርከው ነገር ምንም የለም ብዬ ላኩበት ይላል እሱ ስራ አይፈታም መልእክትን ላከበት ለዛው ለመጣው ሰው ማለት ነው ስለዚህ ጊዜውን አላበክንም ነቅቷላ የገባው ሰው ነው ዲዘርን አደረገ አልተሸበረም ከዛ ይላል መሰላችሁ ቁጥር ዘጠኝ ላይ በጣም ቁልፍ ነገር አለ እነርሱም ሁሉ ገብቶታል ለምን ምን እያደረጉ እንደሆነ ሞቲቫቸው ገብቶታል ቁጥር ዘጠኝ ላይ እነርሱ ሁሉ ስራው እንዳይፈጸም እጃቸው ይደክማል ብለው ያስፈራሩን ዘንድ ወደዱ ይላል አያችው ምንድነው አላማው ስራው እንዳይፈጸም ከተፈጸመ ስራው ካለቀ የህዝቡ ሞራል ይነሳላ የወደቀው መንፈሳዊ ነገራቸው መነሳቱ አይቀርም ምክንያቱም መሰዋታቸውም ይጀምራል መስዋትም ለእግዚአብሔርም ያለው ነገር ቅድም የፈሩትን ነገር ተናግረዋል ይሰዋሉን እያሉ ቅድም ፍራሹን ያነሳሉን ይሏቸው ነበር እንዴት ትችላላቸው የሉ ነገር ለማለት እና አሁን እየተሰራ እያለቀ እንደሆነ ነገሮች እየተገባደሉ እንደሆነ ሲያዩ እንዳይፈጸም ፍጻሜ እንዳያገኝ በውበት ማለት ነው ያን ለማድረግ እንዳያሰቡ እንደገባው ነሚያ ሲናገር እነርሱም ሁሉ ስራውን እንዳይፈጸም እጃቸው ይደክማል ብለው ያስፈራሩን ዘንድ ወደዱ አሁንም አምላኪ እጅን አበርታ ይላል ስለዚህ ለሽንገላቸውም ምንድን ነው የሰጠው ምላሽ አልመጣም አልችልም ከልቤ የፈጠርከው ነው ብሎ ይህ ዲዘርንመንትን እናያለን መለየትን አያችሁ ሰይጣን ለመዋጋት ይሞክራል ተስፋ ለማስቆረጥ ይሞክራል ያውሉ ሳይሰካለት ደግሞ ለማባበል በሽንገላ የታወቀ ነው ሰይጣን የዲያብሎስን ሽንገላ ትቃወሙ ዘንድ እንደሚል ትልቁ የሚሰራበት መንገድ ሽንገላ ነው ጥቂት እውነት የምትመስል ነገር ያመጣና ከላይ ከስር ግን መርዝ ያደረግና መሸንገል አይነተኛ የሆነ አሰራሩ እንደሆነም እናያለን እና ይህንንም አለፉት አምስተኛው ከዛ ስድስተኛው የመጨረሻው ተግዳሮት ምንድን ነው የገጠመው ነሚያ ይህም ነገር እንዳልተሳካ ባዩ ጊዜ ሰንበላ ጦቢያ ምንድን ነው ያደረጉት ነብይ ገዙበት ነብይ ገዝተው ላኩበት ያንን የምናገኘው መጽሐፈ ነሚያ ስድስት ከቁጥር አስር ጀምሮ አነባለሁ። እኔም ወደ ሜጣ አብሄል ልጅ ወደ ድልያ ልጅ ወደ ሸማ ቤት ገባው እርሱም ተዘግቶ ነበርና በእግዚአብሔር ቤተ መቅደስ ውስጥ እንገናኝ የመቅደሱንም ደጆች እንዝጋ እነርሱ መጥተው ይገድሉዋልና በሌሊትም ይገሉ ዘንድ ይመጣሉና አለ እኔም እንደ እኔ ያለ ሰው የሸሸና ነፍሱን ውስጥ ያድን ዘንድ ወደ መቅደስ የገባ ማን ነው እኔ ማልኩት አልኩት እግዚአብሔርም ልኮት እንዳልነበረ በእኔ ላይ ግን ትንቢት እንደተናገረ እነሆ ይላል እግዚአብሔር መለየትን ሰጥቶታል ነብይ ብቻ ስለሆነ አልሰማው አያችሁ ጦቢያና ሰንበላጥም ገዝተውት ነበር ይላል ይህንንም ነገር አደርግና እበድል ዘንድ አያችሁ ቤተ መቅደስ መግባት ለመግባት ማ መግባት አለበት የትኛው ቦታ የሚለው በመጽሐፍ ቅዱስ ላይ በሙሴግ ተጽፏል አሁን ናግባ እንድበድል ይላል እንዲበድል ያደርገው ይህን ነገር አደርግና ያበድል ዘንድ በእኔም ላይ ክፋት እንዲናገሩና እንዲያላግጡ የአስፈራራኝ ዘንድ ተገዝቶ ነበር አምላኬ ወይ ስለዚህ ስራቸው ጦቢያንና ሰንበላጥን ያስፈራሩኝም ዘንድ የወደዱትን ተመልከቱ ነቢያቶቹ ነብይቱን ነዋዲያን የቀሩትንም ነቢያት አስብ አንድ ነቢይ ብቻ አይደለም የገዙበት ምን አይነት ተጽ ኢንፍሉንሻል ሰዎች ናቸው ያልኳችሁ ለዚህ ነው ተጽዕኖ አምጭ የሆኑ ሰዎች ናቸው ንጦ እና የቀላል ተግዳሮቶች አይነት ሰዎች አልነበረም የገጠሙት እነዚህ ነቢያቱን ሁሉ የሚገዙ ማለት በዛ ማህበረሰብ ውስጥ በዛ አካባቢ በኢየሩሳሌም አካባቢ ተጽዕኖ አምጪ ኔጌቲቭ ተጽዕኖ አምጪዎች እና ሰዎችን ለክፋት የሚያነሳሱ በተለይ ደግሞ ለዚህ ለተጀመረው የታድሶ ስራ ጠላቶች የሆኑ ግን ተጽዕኖ የሚያመጡ ነቢያቶች ሁሉ እነሱን እስኪሰሙ ድረስ ማለት ይሄ ቀላል አይደለም እነሱን እንደ አስብ ብሎ የነቢያቶቹን ስም ይዘረዝራል እና ቁጥር 14 ላይ ነው ስለዚህ ስራቸው ጦቢያንና ሰንበላጥን ያስፈራሩኝም ዘንድ የወደዱትን ነቢይቱን ነዋድ ሴት ነቢይነች ማለት ነው ኖዲያን የቀሩትንም ነቢያት ብሎ በብዙ ቁጥር ይገልጣቸዋል ስለዚህ አንድ ነቢይ ብቻ አይደለም የገዙበት ያንን ሲሞክሩ ነገር ግን እሱ እንደነቃባቸው እናያለን እና እግዚአብሔር ስም የተባረከ ታዲያ እነዚህን ተግዳሮቶች አልፈው የታድሶ ስራው እነዚህን ሁሉ ካለፈ ወዲያ ምን ውጤት ተገኘ አሁን ሰባት ውጤቶችን እናያለን የተገኙ እግዚአብሔር ይመስገን በገጠማቸው ተግዳሮት ሳይዘናጉ ልባቸው ሳይደክም ስራቸውን ሳያቋርጡ ስራውን በመቀጠላቸው ሰባት ውጤቶች እንደታዩ ከመጽሐፈ ነሚያ ላይ እናያለን አንደኛ አንደኛው ምንድን ነው የተገኘው ውጤት ጥጥሩን የማደሱ ስራ በአምሳ ሁለት ቀናት ማጠናቀቅ ችለዋል ያንን የምታገኙት ጸሐፈነሚያ ምዕራፍ 6 ቁጥር 15 ላይ ነው ጥሩን በአምሳ ሁለት ቀን ማለት ሁለት ወር ባልሞላው ጊዜ አጠናቀቁት ሁለተኛ ጠላቶቻችን ሁሉ ጠላቶቻቸውን ሁሉ ማሳፈር ችለዋል ያንን ምዕራፍ 6 ቁጥር 16 ላይ ነው የምታገኙት ጠላቶቻቸውን ሁሉ ነው ያሳፈሩ አያችሁ አሁን የጠላቶቻቸው ተዘጋ ማለት ማላገጡ መሳቁ መናደዱ ሁሉ ቆመ ለምን ውጤት ታያ የሚታይ ነገር ነው የሆነው ታደሰ ፍርስራሹ ተነሳ በሮቹ ቆሙት ቅጥሩ ተሰራ ሙሉ ለሙሉ የኢየሩሳሌም ውበቷ መጣ ከዚህም የተነሳ ይገርማቸዋል የህዝቡ የውስጥ ነገር መነቃቃት እንደጀመረ እናያለን ከዚህ ከቁጥር ሶስት ጀምሮ ያለውን ውጤት ስንመለከት መንፈሳዊ ነገራቸው ይህ ፊዚካል ነገራቸው ሲሰራ እንደገና መንፈሳዊ ነገራቸውም እንቅስቃሴው ሲጀምር ናያለን ተመልከቱ ሶስተኛ ውጤት ሶስተኛ እስራኤላውያን ሁሉ በእግዚአብሔር ፊት አጢአታቸውና የአባቶቻቸውን አጢያ ተናዘዙ ያን የምናገኘው መጽሐፈነሚያ ነሚያ ምራፍ ዘጠኝ ቁጥር ላይ ነው ተናዘዙ በቃ የአባቶቻቸውን በደል ለዚህም የዳረጋቸው ለዚህም ጉስቁልና የዳረጋቸው ንቢተ ኤርምያስን ስንመለከት ታያላችሁ ሌሎችም የነቢያትን መጽሐፍ እግዚአብሔር በተለያየ ጊዜ የተመለሱ ከበደላችሁ ከክፋታችሁ ወደ እኔ የተመለሱ ብሏቸው አልሰባ በማለታቸው ለሰባ ዓመት ሙርኮ ወደ ባቢሎን ተግዘው ከዛ የተነሳ ቅጥራቸው ፈርሶ በሮቻቸው ተቃጥረው ለታላቅ እስቁልና የተዳረጉት በእነሱ እና በአባቶቻቸው አጢአት እና ስለዚህ የአጢአታቸውና የአባቶቻቸውን አጢአት ሲናዘዙ ይህ ትልቅ የሆነ ሪቫይቫል እንደሆነ እናለ በሪቫይቫል ውስጥ ትልቁ ትልቁ ነገር ሰዎች አጢአትን አጢአት አድርገው ሲያዩ ነው በእግዚአብሔር ፊት ንስ ሲገቡ በቃ የውስጥ መታጠብ ሲመጣ ለውጥ ሲመጣ ያንን ታድሶ እንመለከታለን ንስ ሲገቡ ሲናዘዙ አራተኛ ውጤት ህዝቡ የእግዚአብሔርን ቃል ሊሰሙ ችለዋል አያችሁ በእግዚአብሔር ቃል ጠኔ ተይዘው ነበር ቃሉም ተጥሏል ንሳ መግባቱ የለም ነገራቸው ወድቆ ነበር እንደገና የእግዚአብሔርን ቃል ሰሙ እግዚአብሔር ስም የተመሰገነ የእግዚአብሔር ቃል ወሳኝ ነገር ማለት ነው ሰው በእንጀራ ብቻ አይኖርም የተባለለት የእግዚአብሔርን ቃል ሰሙ ይህንንም ምራፍ ዘጠኝ ቁጥር ሶስት ላይ ነው ብታገኙ አምስተኛ ውጤት ምንድነው ህዝቡ ለእግዚአብሔር ሰገዱ ይላል እዛው ነሚያ ራፍ ዘጠኝ ቁጥር ሶስት ላይ እነዚህ አንድ ላይ ተጠቅሰዋል እኔ ግን ነቅሽን ያወጣዋቸው ምክንያቱም ይለያያሉ አጥያታቸው እናዘዛቸው የአባቶቻቸውን የእግዚአብሔርን ቃል መስማታቸው ለእግዚአብሔር ሰገዱ ስግደትን አመጡ አምልኮ አመጡ የቀረው ማለት ነው በትካዜ በተስፋ መቁረጥ አዘቅት ውስጥ የወደቁ ሰዎች አሁን ወደ እግዚአብሔር ንቅታሉ ማለት ነው እግዚአብሔር ይመስገን መስገድ ጀመሩ ለእግዚአብሔር ትልቅ ታድሶ ውጤት ነው ስድስተኛ ስድስተኛ ውጤት በዙ መካከል እጅግ ታላቅ ደስታ ሆነ ይላል እግዚአብሔር ይመስገን ይህንን የምታገኙት ምራፍ ስምንት ላይ ነሚያ ቁጥር 17 ላይ ነው ደስታ ብቻ እኳ አደለም ታላቅ ደስታ ብቻ እኳ አደለም እጅግ ታላቅ ደስታ ሆነ ይላል አይገርማችሁ ሜዚንግ እግዚአብሔር የተመሰገነ ይሁን ከዚህ ከታድሶ ውጤት የተነሳ ያን አስደናቂ ነገር እናያለን እና እግዚአብሔር የተመሰገነ ይሁን ቁጥር 18 ላይ እጅግም ታላቅ ደስታ ሆነ ይላል እጅግም ታላቅ ደስታ ሆነ ይላል ደስታው አንዱ ትልቅ ውጤት ነበር ሰባተኛው እዝቡም ተቀደሰ ይለናል እዛው ምራፍ 9 ቁጥር ላይ ህዝቡም ተቀደሰ ተቀደሰ ማለት ተለየ ከዛ ተደባልቆ የነበረበት ብዙ ሁኔታ ነበረ ተለየ ምክንያቱም እኔ ቅዱስ ነኝና ቅዱሳኑኑ ብለቸው ነበር እግዚአብሔር ስለዚህ መቀደስ ጀመሩ በ በጋ ብቻ የተጣመሩ ነበሩ በቃ መግባት የማይገባቸውን አግብተው ነበረ ድብልቅልቅ ብለው ነበረ ጉስቁልና ብዙ ነበርና ተቀደሱ ህዝቡም ተቀደሰ ይላል ወደ ቅድስና ለቅድስና ሴንሴቲቭነታቸው ጨመረ ይህም የታድሶ ውጤት የእግዚአብሔር ስም የተባረክ ነው ታዲያ ወደ እኛ ህይወት ስናዛምደው ከእኛ ከክርስቲያኖች ጋር ምንማረው ነገር ምንድን ነው እኛስ ታድሶ አያስፈልገንም ወይ እኛስ ለታድሶ ስንነሳ ተግዳሮት አይገጥመንም ወይ ብለን ስንጠይቅ ተመሳሳይ ሁኔታዎች እንዳሉ እንገነዘባል አንደኛ ታድሶ የሚያስፈልገን ህይወታችን ሲያረጅ ነው ከጌታ ጋር ያለን ግንኙነት የጸሎት ህይወታችን ቃሉን የማንበብ ህይወታችን እግዚአብሔርን ማክበር ህይወታችን ጨውና ብርሃን የመሆን ነገራችን ሲደበዝዝ በዚያን ጊዜ በታላቅ ተስፋ መቁረጥና ሸለቆ ስንገባ እንግዲህ ከእግዚአብሔር መስመር ወተናልና ታድሶ ያስፈልገናል በግል ደረጃ የጸሎት ህይወታችን ላይ ታድሶ ለማምጣት ስንንቀሳቀስ በእግዚአብሔር ፊት ጊዜ መውሰድ አለብኝ ቃሉን ማንበብ አለብኝ መጾም መጸለይ አለብን ስንል ተግዳሮት አይገጥመንም ወይ ይገጥመናል ይገጥመናል ግን ጠላት የማይቆፍረው ጉድጓድ የማይፈነቅለው ድንጋይ አይኖርም ማይቆፍረው ጉድጓድ አይኖርም ልክ እዚህ ውስጥ እንዳየ ነው ሁሉንም መንገድ ነው የሞከረው በተስፋይ ማስቆረጡን ሞክረዋል በነም ያለ ስቀዋል አላቅጠዋል ለመውጋት ለተማምለዋል ለማሸበር አባብለዋል ነቢይ ገዝተው ልከዋል ሁሉንም መንገድ ነው የሞከሉት ግን ለታድሶ የጨከነ ማንነት ያለው ሰው እግዚአብሔር ስለሰጣቸው ለእስራኤላውያን ስራው ቀጠለ እግዚአብሔርም ረዳቸው እግዚአብሔር ስም የተባረከ ስለዚህ በግል ህይወታችን በቤተሰብ በመንፈሳዊ ዕብረታችን በቤተ በአገልግሎት ክፍላችን ታአድሶ እንዲመጣ ስንንቀሳቀስ ችም ታአድሶ አስፈልገንም አንልም ያለንበት ሁኔታ ይታወቃል ትልቅ እንቅልፍ የወደቀብን ዘመን ይመስላል ይህንን እንቅልፍ ድንዛዜ ከላያችን ላይ ተነስቶ እግዚአብሔር ወዳየልን ራይ ወደ ንስር ከፍታ እንድንወጣ ለታድሶ መጀመሪያ መንቃት አለብን ከዛ በጾም ጸሎት መነቃቃት አለብን ከዛ ደግሞ ሌሎችን ማነቃቃት አለብን የእግዚአብሔር ስም የተባረከው እኛ ስንነቃ ያለንበት ሁኔታ ልክ አይደለም ይህ ትክክል አይደለም እግዚአብሔር የሰፈረልን አይደለም ያየልን ከዛ በጣም የወረደ ነው እግዚአብሔርም የወደደው አይደለም ለእኛም ትክክል አይደለም ብዙ ጊዜ በዚህ ሁኔታ በሕይወታችን አሳልፈናል ፍሬያማ አልሆንም እግዚአብሔር በሕይወታችን አልከበረም ጨውና ብርሃን የመሆናችን ነገር ደብዝዟል ከሌሎች በምንም አልተለየንም ክርስትናችን አላወደም የክርስቶስን ማዛ መሰናኪያ ሆነናል ይህ ትልቅ ግስቁልና መንፈሳዊ ግስቁልና መቀየር አለብን ብለን መጀመሪያ መንቃት ነው የሚያስ ምክንያቱም ታድሶ የሚያስፈልገው ሰው ሁኔታው የተመቸው ሰው ታድሶ አያስፈልገው ምክንያቱም ተመችቶታል ግን ልክ አይደለም የሚል ሰው ማለት ይህ ያለውበት ሁኔታ በፍጹም እግዚአብሔር ያየልኝ ከፍታ አይደለም እየኖርኩ ያለሁት ፍሬ እያፈራው አይደለም እግዚአብሔር የሚጠብቅብኝን እያገለገልኩት አይደለም በሰጠኝ ጸጋና መክሊት እንደሚገባኝ እየተጋው አይደለም ቃሉን እያነበብኩ አይደለም እየጸለይኩ አይደለም በእግዚአብሔር ፊት ጥሩ የጥሞና ጊዜ እያሳለፍኩ አይደለም ጌታን እንደሚገባው እያመለክኩ እየሰገድኩ እየወደስኩት አይደለም ያለውበት ሁኔታ ትክክል አይደለም ብሎ መንቃት የመጀመር ከዛስ በጾም ጸሎት መነቃቃት ከዛስ ሌሎችን ደግሞ እኛ በነቃንበት ሁኔታ ማንቃት ኢንስፓየር ማድረግ ከእኛም ይጠበቃል ስለዚህ ጠላት የተለያየ ነገር ይዞ ይቀርባለሁ ያው በተለያየ ፍላፃ ምክንያቱም ልክ ለጌታ ጊዜ ልንሰት ስንል የማይፈልገን ሰው ሊፈልገን ይችላል ስልክ መደወሉ የቀጠሮ ብዛት በተለያየ እመም ፈተና በመላክ ምስቅልቅል ለመፍጠር ዲስትራክት ለማድረግ ትኩረታችን አቅጣጫ ለመቀየር ነው ዋናው ዓላማ በነሚያ ውስጥ እንዳየነው ዋናው ዓላማቸው የጣላቶቻቸው ከግንባታው ከታድሶ ስራ ትኩረታቸውን ብቻ ለመውሰን ነበር ማባበሉም መሸንገሉም በንቀት መሳቁም ማላገጡም ነብይ መግዛቱም ስራው እንዳይፈጸም ብለው ነው ይላል ከታድሶ ስራ እንዲገቱ ነው ዋናው ዓላማው ከዛ ከጸሎ ስፍራችን እንድንወጣ የማይቆፍረው ጉድጓድ የለም ሰይጣን አጋንንቶች ብዙ ውጋ ያረጋሉ ታዲያ ምንድነው ማድረግ ያለብን እኛም የእግዚአብሔርን ጦርቃ ሁሉ ማንሳት አለብን ኤፌሶን ምራፍ 6 ከቁጥር 10 እስከ 18 ድረስ እናገኛለን የእግዚአብሔርን ጦር ዕቃ ሁሉ በማንሳት የእግዚአብሔርን ቃል በማንሳት የጌታን ስም በመጥራት በስሙም ልንዋጋ ይገባል የእግዚአብሔር ቃል ሲናገር በአንተ ጠላቶቻችንን እንወጋቸዋለን በስምም በላያችን የቆሙትን እናዋርዳቸዋለን ይላል መዝሙር በቅንፍ 44 ቁጥር 5 ላይ ለአንበብላችሁ ይህ በጣም ጠቃሚ ቃል ነው በአንተ የምንዋጋው በእግዚአብሔር ነው አያችሁ የምንዋጋው ጊያ ስጋና ደም አይደለም ነህሚያ የገጠማቸው ስጋና ደም ነበር እኛ ግን መጋደላችን ከስጋና ከደም ጋር አይደለም ይላል ኤፌሶን ምራፍ 6 ከቁጥር 1 ውስጥ ታገኛላችሁ ከመናፍስት ጋር ነው የምንዋጋው ከአለቆች ከስልጣናት ጋር ነው ስለዚህ ከነሱ ጋር ያለውን ውጊያ ለመዋጋት የምንዋጋው በማን ነው በእግዚአብሔር ነው በኢየሱስ ክርስቶስ ስምና ስልጣን ነው ምን ይላል በአንተ ጠላቶቻችንን እንወጋቸዋለን የእግዚአብሔር ስም የጸና ግንብ ነው ጻድቅ ወደ ከፍ ከፍ ይላል ይላል በአንተ ጠላቶቻችን እንወጋቸዋለን በስምህም በጌታ በኢየሱስ ስም ብለን ማለት ነው በላያችን የቆሙትን እናዋርዳቸዋለን ከላይ ሆነው እኛን ኦፕሬስ ለማድረግ የሚፈልጉትን ዲፕረስ ለማድረግ የሚፈልጉትን በአጢአት ይዘው ወደ እግዚአብሔር ወዳየልን የንስር ከፍታ እንዳንወጣ ዘመናችን ሁሉ እንደ ዶሮ እንድንጭር ምድር ምድር ተኮር እንድንሆን ለጌታ ክብር እንዳኖር ሊያደርጉን ከላያችን ሆነው ኦፕሬስ ሊያደርጉን የሚፈልጉትን በላያችን የቆሙትን እናዋርዳቸዋል ይላል ስለዚህ በጌታ በኢየሱስ ክርስቶስ ስምና ስልጣን ልንዋጋ ይገባል ማለት ነው እግዚአብሔር ስም የተባረክ ነው ስለዚህ የጌታን ስም በማንሳ የእግዚአብሔርን ቃል የመንፈስ ሰይፍ የእግዚአብሔርን ቃል በመጥቀስ ቅድም ነሚያ የእምነት ቃል እንደተናገረው ሰማይ አምላክ ያከናውንላል ብሎ እኛም የእግዚአብሔርን ቃል በእምነት በመናገር ቃሉን በመጥቀስ የእግዚአብሔር ቃል የመንፈስ ሰይፍ ነው ጠላትን መውጋት ይችላል ስለዚህ ያንን የጦር ዕቃችንን ማንሳት ይገባናል ኤፌሶን ምራፍ 6 ቁጥር 10 እስከ 18 ያለውን ቃል ለአንብብላችሁ አብዛኞቻችሁ ታውቁታላችሁ ብዬ ተስፋ አደርጋለሁ ግን ባለበው ጥሩ ነው የእግዚአብሔር ስም የተባረከ ይሆን ምን ይላል ስለ መንፈሳዊ ውጊያችን ሲናገር ለአዲስ ኪዳን አማኞች ለክርስቲያኖች እንግዲህ ስናዛምደው ማለት ነው በብል ኪዳን ላይ ያለውን የነነሚያን ነሚያን ታሪክ ለታድሶ ሲነሱ የገጠማቸውን አይተናል የሰጠውን ምላሽ ነሚ አይተናል እኛም ደግሞ ለታድሶ ስንነሳ በግል ህይወታችን በአገልግሎት ህይወታችን በቤተሰብ ባለን አምልኮ እንደገና በእብረታችን ባለው በአገልግሎት ክፍላችን በቤተክርስቲያናችን ስንነሳ የተለያየ ተግዳሮ ሲገጥመን ምን ማድረግ አለብን መንፈሳዊ ውጊያ እንዳለብን መጽሐፍ ቅዱስ ይናገራልና ምን ይላል ኤፌሶን ምራፍ 6 ቁጥ 10 እስከ 18 ዓመት ባለ በጌታና በአይሉ ችሎት የበረታችሁ ነው በማን ነው በጌታና ባይሉ ችሎት ነሚያ ምን አለ የተፈራውን ታላቁን ጌታ አስቡ ነው ያላችሁ እነዚህን አትፍሯቸው አላችሁ የተፈራውን ጌታ አስቡ አላችሁ ሊወጓቸው ሲማማሉ ግዜ ነሚያ የተፈራውን ጌታ ታላቁን ጌታ እንዲመለከቱ ይነግራቸዋል እዚህም በቅረውስ ውስጥ በጌታና በአይሉ ችሎት የበረታችሁ ክርስቲያኖች በራሳችን አይል አይደለም የምንበረታው ሰው አይበረታም በጌታና ኢኒዝ ማይቲ ፓወር ነው አይለኛ በሆነው በእግዚአብሔር ችሎታ ማለት ነው በጌታና በኃይሉ ችሎት የበረታችሁ ነው የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ልበሱ መጋደላችን ከደምና ከስጋ ጋር አይደለምና እነነሚያ ከደምና ከስጋ ጋር ነበረ የተናነቁት እኛ ግን መጋደላችን ክርስቲያኖች ከማን ጋር ነው ከአለቆችና ከስልጣናት ጋር ከዚህም ከጨለም አለም ገዢዎች ጋር በሰማዩም ስፍራ ካለ ከክፋት መንፈሳዊያን ሰራዊት ጋር ነው እንጂ ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ ይላል ሁሉንም ነው ማንሳት ያለም የጌታን ስም የክርስቶስን ደም የእግዚአብሔርን ቃል ምስጋናና ውዳሴ ጸሎት ልመና ምልጃ ከቅዱሳን ጋር አብረን መጸለይ እምነት የጽድቅ ጥሩርን የእግዚአብሔርን ጦር በሙሉ ማንሳት አለብን ማለት የእግዚአብሔር ስም የተባረክ ሆል እዚጋ ሲዘረዝራቸው ምን ይላል ሲናገር ስለዚህ በክፉቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ አያችሁ ፈጽማችሁ ሁሉን ለመቆም እንድትች እግዚአብሔር እንድንፈጽሞ የሠራን ስራል ለታድሶ ሥራ ስንዘጋጅ መታደሱ ፍጻሜ እንዲያገኝ ማለት ነው እንዳይጨነግፍ እግዚአብሔር ወዳየልን እንድንደርስ ብሬክ ትሩ ውስጥ እንድንገባ እግዚአብሔር ስም የተባረክ ወደ ንስር ከፍታ እንድንወጣ ሁሉንም ፈጽማችሁ ለመቆም እንድችሉ የእግዚአብሔር ንቃጦር አንሱ እንግዲህ ወገባችሁን በእውነት ታጥቃችሁ እውነት የእግዚአብሔር ቃል ነው የጽድቅንም ጥሩን ለብሳችሁ የጽድቅ ህይወት ኖሮን ማለት ነው ከእግዚአብሔር ጋር መወገን ማለት ነው ከቃሉ ጋር መወገን በሰላም ወንጌልም በመዘጋጀት ወንጌልን ይዘን ማለት የሰላም ወንጌል ነው ወንጌላችን የጠብ መልእክተኞች አይደለንም የሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቁሙ በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነት ጋሻ ጋሻንሱ እግዚአብሔር ይመስገን የእምነት ቃል መናገር አለብን እግዚአብሔር ይረዳኛል እግዚአብሔር ያግዘኛል መንፈሱን ይሞላብኛል መንፈስ ቅዱስ ይመራኛል እያልን በእምነት መቆም በእምነት ማጥፋት አለብን ጠላት የሚወረውን የተለያየ ተስፋ መቁረት ፍላጻ ታስታውሳላችሁነሚያን በሳቅ ሲስቁበት የሰማይ አምላክ ያከናውንልናል እኛም ባሪያዎቹ ተነስተን እንሰራለን የሚል የእምነት ቃል ነበር የተናገረው ስለዚህ የእምነት ቃል ልንናገር ይገባል ጥላት የተለያየ ድምፅ የተስፋ መቁረድ ድምፅ ሲልክብን እኛም የእግዚአብሔርን ቃል በእምነት መጥቀስ አለብን አልሞትም በህይወት እኖራለሁ እንጂ እግዚአብሔር መድኃኒቴና ብርሃኔ ነው ብርሃንና መድኃኒቴ ነው የሚያስፈራኝ ማን ነው እግዚአብሔር ከኔ ጋር ነው እያለን የእግዚአብሔርን ቃል መጥቀስ አለብን በአንተ ጠላቶቻችን እንወጋቸዋለን በስምም በላያችን የቆሙትን እናዋርዳቸዋለን እግዚአብሔር የሰጠንን ቃል እየጠቀስን ልንዋጋ ይገባል በእምነት ማለት ነው የእምነት ጋሻ ልናነሳ ይገባል እንጂ ዝም ብለን ራሳችንን ለጥቃት ማጋለጥ የለብንም ወይም የጠላትን ድምፅ ማስተጋባት የለብንም ፍርሃት ሲልክብን ፍርሃትን ማውራት የለብንም ተስፋ መቁረስ ሲልክብን ያንኑ ተቀብለን ማስተናገድና መናገር አቅም መስጠት የለብንም በፍጹም በዛ ፋንታ ግን ምንድን ነው የእሱን ፍላፃ ማጥፋት የሚችለውን የእምነት ቃል በመናገር የእምነት ጋሻ የእግዚአብሔርን ቃል ማለት ነው የእግዚአብሔርን ቃል በእምነት በመናገር የጠላትን ፍላፃ መመከት እንዳለብን ከዛ ምን ይላል አያችሁ የምዳንም ራስ ቁር የመንፈስንም ሰይፍ ያዙ እርሱም የእግዚአብሔር ቃል ነው የእግዚአብሔር ቃል ምንድን ነው የመንፈስ ሰይፍ ነው ማለት ነው ለዝማሬ እንጠቀመዋለን በእምነት ለመጥቀስ እንጠቀመዋለን ለመንፈሳዊ ውጊያ እንጠቀመዋለን የእግዚአብሔር ቃል ለማጽናናት እንጠቀመዋለን ለተግሳጽ እንጠቀመዋለን ለጽድቅ ምክር እንጠቀመዋለን ለጥበብ ቃልነት እንጠቀመዋለን የእግዚአብሔር ቃል ህይወትና መንፈስ ነው ስለዚህ እንጠቀመዋለን የእግዚአብሔር ስም የተባረከው የመንፈስም ደግሞ ሰይፍ ነው ሰይጣንን ይቆራርጣል ማለት ነው የእግዚአብሔር ስም የተባረከ ሆን ጌታ የሱስ ክርስቶስ በሰይጣን ሲፈተን ከእግዚአብሔር ቃል ጠቅሶ ነበረ መልስ የሰጠውና እኛም የእግዚአብሔርን ቃል በሙላት እንዲኖርብን ያስፈልጋል ያን ቃል ደግሞ እንደ መንፈስ ሰይፍ በተገቢ ቦታ ተገቢውን ቃል በመምዘዝ ልንጠቀምና የሰይጣንን ፍላጻ ልንመክት ልናጠፋ ይገባል ማለት ነው እና በልመና ሙሉ ዘወትር በመንፈስ ጸልዩ ይላል ስለዚህ በልመና ምልጃ ጸሎት ልናካሄድ ልናፋፍመው ይገባል ማለት የእግዚአብሔር ስም የተባረክ ነው በዚህም ሀሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ ይላል እና በትጋት ለሌሎችም ቅዱሳን በመጸለይ እርስ በርስም በመጸለያይ አንዳችን ለአንዳችን ስንጸልይ የእግዚአብሔር አይል በአካሉ ውስጥ ስለሚያልፍ እርስ በርስም በተሰጠን ጸጋ አንዳችን ለአንዳችን በመጸለይ ተአድሶውን ስራ ማቀላጠፍ እንደሚገባል እንመለከታለን እና በመጨረሻ ላይ ለአዛምደው እየሞከርኩ ነው በነቢያ መጽሐፍ ውስጥ የተማርነውን ትምህርት በታድሶ ውስጥ እኛም እንደ ክርስቲያኖች ለታድሶ ልንነሳ ይገባል እግዚአብሔር ወዳሰበልን መንፈሳዊ ህይወት ከፍታ እንድንወጣ እኛም አድገን ሌሎችን እንድናሳድግ ደቀ መዝሙር እንድናደርግ የእግዚአብሔር አላማ ነው ስለዚህ ካለንበት ሁኔታ እግዚአብሔር ካላሰመረልን መስመር ማለት ነ ካለንበት ጉስቁልና ወተን በታድሶ ህይወት ከፍታ ውስጥ እንድንገባ እግዚአብሔር ሁሉን ነገር ለዚህ ያስፈልገውን መንፈሳዊ ስጦታ ሁሉ አዘጋጅቶልናል ጸጋውን ሰጥቶናል ስለዚህ በእምነት ወደ ጸጋው ዙፋን በመቅረብ የተከፈተ መጽሐፍ ቅዱሳችንን ከፍተን ተንበርክከን ወይም ቁጭ ብለን ቢሆን እንደሚመቸን ሆነን እያነበብን ቃሉን እየበላን ቃሉን ወተት እየጠጣን እየተመገብን እና በእግዚአብሔር ኃይል መንፈሱን እየተሞላን መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ እንደተባለ መንፈስን ሙላብኝ እያለን እግዚአብሔር መንፈሱን ሰፍሮ አይሰጥም እንደሚል ጌታ መንፈሱን ስንጠማ መንፈሱን ይሞላብናል ቃሉን ይሞላናል እግዚአብሔር አምላካችን ይረዳናል ወዳየልን የንስር ከፍታ ያወጣናል ንስር እንደ ዶሮ መሬት ላይ ሆና ብትለቅም በጣም አሳዛኝ ነው ያልተፈጠረችበትን እየኖረች ነው ቅዱሳን እንደ ንስር በንስር ከፍታ እንድንወጣ የእግዚአብሔር ፈቃድ ነው እግዚአብሔር ነው የጦር አዝማቻችን ኮማንደር ኢንቺፍ ደግሞ ኢየሱስ ክርስቶስ ነው አዋጊያችን እኛ እርሱን በመከተል ድል የነሳውን ጌታ ሰይጣን የተሸነፈ ጠላት ነው ስለዚህ ጌታ ኢየሱስ አሸንፈዋል ቆላሲያስ ምራፍ 2 ቁጥር 15 ላይ ብታነቡት ዕብራውያን ምራፍ 2 ቁጥር 14 እና 15 ላይ አንደኛ ጴጥሮስ ምራፍ 3 ቁጥር 22 ላይ ጥቅሶቹ እንደገና ደግማቸዋለሁ ቆላሲያስ ምራፍ 2 15 ዕብራውያን ምዕራፍ 2 ቁጥር 14 ና 15 አንደኛ ጴጥሮስ ምዕራፍ 3 ቁጥ 22 ላይ የኢየሱስ ክርስቶስ ድል ታላቅነቱን ያሳያል ስለዚህ ድል ነስተዋል እኛ ጌታ ኢየሱስን እየተከተልን የጦር አዋጊያችንን የምንከተል ታዋጊዎች ነን እንጂ ከጌታ ውጭ ሆነን እሱን እየቀደምን የምንዋጋ አይደለም ምክንያቱም ጌታ ኢየሱስ ምን ብለዋል እኔ አለም ብርሃን የሚከተልኝ የህይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ስለዚህ እኛ በጎቹ ነን እረኛችን እሱ ነው ድምፁን እየሰማን እንከተለዋለን እሱ ነው የሚያዋጋን በእሱን የእሱ ድል አስፈጻሚዎች ነን እንጂ ሌላ ድል ልናመጣ አይደለም እሱ ድል ነስቷል ሰይጣንን አሸንፈዋል ሞትን አሸንፈዋል የእግዚአብሔር ስም የተባረክ ሆን ለአጢአታችን ደግሞ ማስተሰሪያ ሆነዋል ለበደላችን ደግሞ ተሰውቷል ስለዚህ በክርስቶስ ኢየሱስ በኩል በደሙ ወደ መቅረብ ችለናል የእሱ ተከታዮች ነን የሚከተለኝ የህይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም በጨለማ የምትመላለስ ከሆነ ኢየሱስ ክርስቶስን እየተከተልከ አይደለም አለ ዋችማን የተባለ ቻይናዊ ጸሐፊ ምክንያቱም እኔ አለም ብራን ነኝ የሚከተለኝ የህይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብለዋል በጨለማ የምንመላለስ ከሆነ ጨለማ ከከበበን ጌታ ኢየሱስን መከተል ትተን ከመንገዱ ወጥተናል ማለት ነው እንግባ ወደ ተዋድሶ ጌታ ወደ መከተል ቃሉን ወደ መብላት ወደ መጸለይ ከቅዱሳን ጋር ጤና ማብረት ወደ ማድረግ እግዚአብሔር ይመስገን በተሰጠን መክሊት ማገልገል በታማኝነት ጎሽታ ባይኖርም ጭብጨባ ባይኖርም ጌታ ያየናል ሽልማታችን ብድራታችን ከእርሱ ዘንድ ነው ስለዚህ ፍሬ ማፍራታችን የእግዚአብሔር ፈቃድ ነው ወደ ታድሶ ህይወት መግባታችን የእግዚአብሔር ፈቃድ ነው እግዚአብሔር ያድሰናል የእግዚአብሔር ስም የተባረከውን እግዚአብሔር ይረዳናል ቅዱሳን ወደ ታአድሶ ህይወት እንድንገባ የጌታ ፈቃድ ነውና ለዚህ እንድንነሳሳ ይህንን ትምህርት አብረ እንድንማ እግዚአብሔር በውስጥ ያስቀመጠው ነው የጌታ ስም የተባረኬውን እግዚአብሔር ይባርካችሁ ጌታ ይረዳችኋል ህይወታችሁን ያድሰዋል ያነቃቃችኋል እናንተ ትነቃላችሁ ከዛ ትነቃቃላችሁ ከዛ ታነቃቃላችሁ የደከሙትን ማለት ነው ብዙዎች እኛን የሚጠብቁ እንድንደርስላቸው በወንጌል እንደገና በሕይወታቸው የደከሙ ክርስቲያኖች እነሱንም እንድናነሳሳ የብዙዎች ደስቲኒ እኛ ጣ ውስጥ የነሱ እኛ እኛ ብንነቃ ልክ ነቢያ ነቅቶ ገርማቸኋል የዛን ህዝብ የሞራል ውድቀት የመንፈሳዊ ህይወት ውድቀት እንዲነሳ ምክንያት አድርጎ እግዚአብሔር ተጠቀመበት አንድ ሰው ሲነቃ ያ ሰው ደግሞ በጾም በጸሎት ሲነቃቃ ከዛም ደግሞ ዋጋ ለመክፈል ሲጨክን ከዛ የአንድ አገር ታሪክ ነው የተቀየረው የእስራኤል በቃ ታላቅ ደስታ ውስጥ ገቡ ቅጥራቸው ታደሰ በራቸው የተቃጠለው ተሰራ ስለ ዛሬ ብዙ የፈረሱ ቅዱሳን ነገራቸው የፈረሰባቸው ብዙዎች አሉ እግዚአብሔር እኛን አንቅቶ ካነቃቃ በኋላ እንድናነቃን ቃል ይልከን ይችላል ቃል ስናካፍላቸው ስልክ ደውለ ስንጸልይላቸው ስንጎበኛቸው እግዚአብሔር ያነሳሳቸዋል ሌሎችም ደግሞ ከበረቱ ውጭ ያሉትንም ስለ ወንጌል ስንነግራቸው እኛ ስንነቃ ስንነቃቃ እነሱንም ወንጌል በመንገር ወደ በረቱ ወደ መንጋው እንዲመጡ ምክንያት ሊያደርገን ይችላል ወገኖች ጌታዬ ሊጠቀምባችሁ ይችላል ራሳችሁን አትጣሉ በክርስቶስ ኢየሱስ አዲስ ፍጥረት ነን በክርስቶስ በኩል ባለን ማንነት ነው የእግዚአብሔር ስም የተባረክው ስለዚህ የምንዋጋው የእግዚአብሔርን ጦርነት ነው የእኛን ጦርነት አይደለም እንደገና ደግሞ ድል የነሳው ጌታ ኢየሱስ ከፊታችን ነው እርሱን ተከትለን መንፈስ ቅዱስ በሚሰጠን ምሪት ነው የምንዋጋው ይገርማቸኋል አንዳንድ ጊዜ የኢየሱስን ስም እንድንጠቀም በመጠቀም የጌታን ስም በመጥራት በጌታ በኢየሱስም እያልን መንፈሳዊ ውጊያ እንድናደርግ መንፈስ ቅዱስ ሊያነሳሳን ይችላል አንዳንድ ጊዜ ዝማሬ እየዘመርን በዛ ዝማሬ ውስጥ የእግዚአብሔር ቅባት አልፎ ጠላትን ሲያፈርሰው እናያለን አንዳንድ ጊዜ ጥቅስ በመጥቀስ እና ጥቅስን በማሰላሰል መንፈሳዊ ውጊያ ልናካሄድ እንችላለን አንዳንድ ጊዜ ጾም በመጨመር ከጾም ጋራ በመጸለይ የሚደረመስ የጠላት ምሽግ ሊኖር ይችላል መንፈስ ቅዱስ እንደሚመራል አንዳንድ ጊዜ ከቅዱሳን ጋራ በእብረት ስንጸልይ የሚሰበር ነገር አለ ስለዚህ መንፈስ ቅዱስ እንደሚመራል ማለት የክርስቶስን ደም ደግሞ ፕሊድ በማድረግ በደም ሸፍነኝ ደም ለእኔ ፈሷል እያለን የፈሰሰውን ደም በማሰብ ያንን በመናገር የጠላት ክስ ሊደመሰስ ይችላል ስለዚህ መንፈስ ቅዱስ እንደሚጠቁመን መንፈሳዊ የጦር አንስተን ልንዋጋ ይገባል አንዳንድ ቀን ቀኑን ሙሉ በዝማሬ አንድ ዝማሬ ውስጣችን ይፈስና ያንን ስንዘምረው ልዩ በረከትላችን ላይወርዳል ወርዳል እግዚአብሔር ስም የተባረከ እና በዛ ዝማሬ ውስጥ የሚያልፍም አለ ስለዚህ መንፈስ ቅዱስ በሚጠቁመን ለጊዜው የሚሆነውን ሁሉንም የጦር ዕቃ ማንሳት አለብን አዎ እና እሱ እንደሚመራን እያረግን ይህንን የጠላት ተግዳሮት በመቃወም እግዚአብሔር ወዳሰበልን እንደ ነሚያና እንደ እስራኤል ህዝብ ተአድሶ ጌታ ያደርሰናል የእግዚአብሔር ስም የተባረከውን እግዚአብሔር ይባርካችሁ የቀረው ዘመናችን ጌታ በታድሶ ይጎብኘው በሪቫይቫል ይጎብኘው እግዚአብሔር ያየልንን ራይ ኖረን እንድናልፍ ጌታ ይረዳናል እግዚአብሔር ይመስገን እንነሳ ተነስተን እንስራ አለ ህዝቡ አያቸው እንዴት እንዲህ ትሆናላችሁ ሲላቸው እንነሳና እንስራ አሉ ስለዚህ የዚህ ትምህርት ዓላማ ምንድን ነው የምትሰሙት ቅዱሳን ወገኖቼ እንነሳና ወደ ታድሶ እንግባ እኛም እንንቃ እንነቃቃ ሌሎችንም እናነቃቃ የእግዚአብሔር ስም የተባረከውን በውጭ ደግሞ ያሉ ብዙዎች አሉ የእኛን ወንጌል የሚጠብቁ ስንነቃና ስንነቃቃ ለነሱም ጌታ መልክተኛ አድርጎ በክርስቶስ የወንጌል የማዳን ይገልጠናል ማለት ለጨለመባት ዓለም ልንገለጥ ያስፈልጋል እኛ ግን በራሳችን በተስፋ መቁራት ውስጥ ከሆን በተለያየ አጥያት እስራት ውስጥ ከሆንን እንዴት ነው ለሌሎቹ መደስ የምንችለው ስለዚህ መታደስ አለብን መንቃት አለብን ለዛ ደግሞ የሚያስፈልገው ነገር ሁሉ እግዚአብሔር አዘጋጅተዋል ቃሉን መንፈሱን ጸጋሁን አይሉን የእግዚአብሔር ስም የተባረከ ስለዚህ እኛን ባጽናናበት መጽናናት ሌሎችን እንድናጽናና እኛን በጎበኘበት ጉብኝት ሌሎችን እንዲጎበኙ እግዚአብሔር እኛን ባደሰበት መታደስ ሌሎች እንዲታደሱ እንደ ነሚያ ምክንያት አድርጎ እግዚአብሔር ሊጠቀምብን ይችናል ለብዙዎች መነሳት ምክንያት ነው የሆነው አያችሁ እሱ ይኖር የነበረው በሚመች ሁኔታ ውስጥ ነበረ በንጉሥ ቤት ነበረ እዛ ጠጅ አሳላፊ ነበረ ያን የምቾት ቀጠናውን ትቶ በታላቅ ጉስቁልና ውስጥ ካለ ህዝብ ጋራ ራሱን እዛ አሳትፎ አይደንቲፋይ አድርጎ ከነሱ ጋራ መከራቸውን መከራው አድርጎ ወደዚህ ታላቅ ታድሶ እግዚአብሔር ወደሚከብርበት ነገራቸው ወደሚታደስበት ቅጥራቸው ወደሚጠገንበት የተቃጠለው በራቸው ወደሚቆምበት በራቸው በጥሩ ሁኔታ ወደሚዘጋበት ጠላት እንደፈለገው እንዳይዋኝ እንዳይገባ ማለት ነው እና ሴፍቲያቸው ወደሚጠበቅበት ከዛ ደግሞ የወደቀው መንፈሳዊ ወደሚነሳበት ቃሉን እንደገና አንስተው ንሳ ገብተው ለእግዚአብሔር ሰግደው ተቀድሰው ወደ ታላቅ ደስታ እንዲገቡ ይህ ሰው ምክንያት ሆነዋል እና እግዚአብሔር ስም የተባረኬውን ሆን እናንተንም ጌታ ምክንያት አድርጎ ለሌሎች መነሳት ለጌታም ክብር እና ምስጋና ሊጠቀምብን ይችላልና ወገኖቼ እንድትነሳሱ ለአበረታታችሁ በጌታ እጠይቃችኋለሁ እግዚአብሔር አምላክ ይረዳናል የእግዚአብሔር ስም የተባረክ ሆን ክብር ሁሉ ለእግዚአብሔሩን ሁሉ ከእርሱ በእርሱ ለእርሱ ነውና ለእግዚአብሔር ለአምላካችን በጌታ በኢየሱስ ክርስቶስ በኩል ክብርና ምስጋና ይሁን እግዚአብሔር አብዝቶ የባርካችሁ ተባረኩ